ኦኬ በዚህ ቪዲዮ ኖሜንክሌቸር ኦር ኔሚንግ ኦፍ አልኬን እንመለከታለን። እዚህ ጋር ኔሚንግ ኦፍ አልኬንን ከመመልከታችን በፊት አክቲቪቲ 16 አለ። አክቲቪቲ 16ን አይተን እንመለሳለን። አክቲቪቲ 16 ሁለት ጥያቄዎች አሉት። ሁለቱንም አንድ በአንድ እንመለከታለን። የመጀመሪያው ጥያቄ ዋይ ሩልስ አር ኢምፖርታንት ፎር ኔሚንግ ኦርጋኒክ ኮምፓውንድስ ነው የሚለን። ዲስከስ ኢን ግሩፕ ሳም ኦፍ ዘ ሩልስ ዩ ኖ ፎር ኔሚንግ ኦርጋኒክ ኮምፓውንድስ ኤንድ ፕሬዘንት ኢት ቱ ዩር ክላስ ነው የሚለን ነገር ኔሚንጉን ስለምንመለከት ስቴፑንም እንዲሁ አንድ በአንድ እንመለከተዋለን ማለት ነው። ወደ ሁለተኛው ስንመጣ ኢን ማቴማቲክስ ዘ ኔም ኦፍ ፔንታጎን፣ ሄክሳጎን፣ ሄፕታጎን ኤንድ ኦክታጎን አር ዩዝድ ቱ ዲስክራይብ ፖሊጎንስ ይለናል። ዋት ዳዝ ኢች ኦፍ ፕሪፊክስስ ፔንቴክስ ሄፕት ኤንድ ኦክት ኢንዲኬት ይለናል። ጀስት ዋት ኢዝ ዘ ሲግኒፊካንስ ኦፍ ዘስ ፕሪፊክስ ኢን ኬሚስትሪ ነው የሚለን። እነዚህ ፕሪኬሚስትሪ ላይ ያላቸውን ሲግኒፊካንስ እንዲሁ እንድናስቀምጥ ያዘናል ማለት ነው። በነገራችን ላይ ኢምፖሊጎን፣ ሄክሳጎን፣ ሄፕታጎን፣ ኦክታጎን የምንላቸው ነምበር ኦፍ ሳይዱን ኢንዲኬት ለማድረግ እንጠቀምባቸዋለን ማለት ነው። ወደ ኬሚስትሪ ስንመጣ ደግሞ ፔንት፣ ሄክስ፣ ሄፕት፣ ኦክት የሚባሉ ፕሪፊክሶች እንጠቀማለን። ስለዚህ እነዚህ ፕሪፊክሶች ኬሚስትሪ ላይ ሲግኒፊካንሳቸው ምንድን ነው ነው የሚለን ጥያቄው። ስለዚህ የእነዚህ ፕሪፊክስ ሲግኒፊካንስ ወይም ዩዝ ስንመለከት ጀስት ነምበር ኦፍ ካርበኑን ኢንዲኬት ያደርጉልናል ማለት ነው። ለምሳሌ ፔንትን ስንመለከት በአልኬን ኮምፓውንድ ውስጥ አምስት ካርበን እንዳለ ያሳየናል ማለት ነው። ሄክስን ስንመለከት እንዲሁ ስድስት ካርበን እንዳለ በዛ አልኬን ኮምፓውንዳችን ውስጥ ያሳየናል ማለት ነው። ሄፕት ኦክት የምንላቸው እንዲሁ ሰባት ስምንት ካርበን እንዳለ በቅደም ተከተል ያሳዩናል ማለት ነው። እዚህ ላይ ኔሚንግ ኦፍ አልኬኑ ላይ ስንመጣ ደግሞ ጀስት ኦርጋኒክ ኬሚስትሪ ዩዝስ ሲምፕሊፋይድ ኤንድ ሲስተማቲክ ዌይ ኦፍ ኔሚንግ ኦርጋኒክ ኮምፓውንድስ ይለናል። እዚህ ላይ ኦርጋኒክ ኬሚስትሪ ጀስት የሚጠቀመው ሲምፕሊፋይድ እና ሲስተማቲክ ዌይ ነው የሚጠቀመው፣ ጀስት ኦርጋኒክ ኮምፓውንዶችን ኔም ለማድረግ ማለት ነው። ስለዚህ ይሄን ነገር እንዴት ኔምድ ማድረግ እንደሚቻል ስቴፑንም እንዲሁ የምንመለከተው ይሆናል። በነገራችን ላይ እዚህ ላይ የምንመለከተው ይሄን ነገር ኔምድ ለማድረግ ግዴታ ፕሪፊክስ እና ሳፊክስ ይኖራል ማለት ነው። ሶ ዘ ኔም ኦፍ አልኬን ኤንድ ሞስት ኦፍ ኦርጋኒክ ኮምፓውንድስ አር ድራይቭድ ፍሮም ፕሪፊክስ ኤንድ ሳፊክስ ነው የሚለን። ስለዚህ ፕሪፊክሱን በምንመለከትበት ሰዓት ጀስት ፕሪፊክስ ኢንዲኬትስ ዘ ነምበር ኦፍ ካርበን አተም ነው የሚለን። ፕሪፊክሱ ነምበር ኦፍ ካርበን አተሙን ያሳየናል ማለት ነው። ሳፊክሱን ስንመለከት ደግሞ ጀስት ዛት ኢንዲኬትስ ዘ ታይፕስ ኦፍ ፋንክሽናል ግሩፕ ፕሬዘንት ኢን ዘ ሞለኪውል ነው የሚለን። ሶ ሳፊክሳችን ፋንክሽናል ግሩፑን ሲምፕሊ ይነግረናል ማለት ነው። እዚህ ቴብል ላይ ስንመጣ ፕሪፊክሱን ሞር ኤክስፕሌን ያደርግልናል ማለት ነው። ፕሪፊክስ እንዴት ኦርጋኒክ ኮምፓውንድ ኔም በምናደርግበት ሰዓት ፕሪፊክሶችን እንዴት ሚኒንግ መስጠት እንደምንችል ጀስት እዚህ ቴብል ላይ ተቀምጧል። ለምሳሌ እዚህ ላይ ፕሪፊክሱ አለ፣ እዚህ ጋር ነምበር ኦፍ ካርበኑ አለ፣ ፕሪፊክሱ ኢንዲኬት የሚያደርገው ማለት ነው። ስለዚህ ሚት የሚለውን ነገር ስንመለከት እዚህ ጋር ነምበር ኦፍ ካርበኑ ወይም ደግሞ ሚት የሚለው ነገር ስንት ካርበን እንዳለ የሚያሳየን እዚህ ላይ ተቀምጧል ማለት ነው። ስለዚህ የሚለው ነገር አንድ ካርበን እንዳለ ያሳየናል ማለት ነው። ኢት የሚለው ደግሞ ሁለት ካርበን እንዳለ ያሳየናል። ስለዚህ ፕሮፕ፣ ቡት፣ ፔንት እያለ እስከ ዴክ ይሄዳል ማለት ነው። ስለዚህ ዴክ የሚለው ነገር ቴን ነምበር ኦፍ ካርበን እንዳለ ያሳየናል ማለት ነው። ስለዚህ እነዚህ ነገሮች እጅግ በጣም አስፈላጊ ናቸው ማለት ነው። ምክንያቱም ከአንድ አልኬን ኮምፓውንድ ውስጥ ስንት ካርበን እንዳለ እነዚህ ነገሮች ይነግሩናል ማለት ነው። ሌላው እዚህ ቴብል ላይ የምንመለከተው ዊ ካን ኖት ዛት ጀስት ዘ ኔም ኦፍ አልኬን ኮንቴንስ ሳፊክስ ኤንኤ ነው የሚለን። ጀስት ሁች ኢንዲኬትስ ዘ ነምበር ኦፍ ፋንክሽናል ግሩፕ ካርበን ካርበን ሲንግል ቦንድ ነው የሚለን። ስለዚህ ኤንኤ የምንለው ነገር ፋንክሽናል ግሩፑ ያሳየናል፣ በተሰጠን አልኬን ኮምፓውንድ ውስጥ ካርበን ሲንግል ቦንድ ካርበን እንዳለ ያሳየናል ማለት ነው። ለምሳሌ እዚህ ጋር ኤግዛምፕላችን በምንመለከትበት ሰዓት C6H14 ይለናል። ይሄንን ነገር በምንመለከትበት ሰዓት ለምሳሌ ነምበር ኦፍ ካርበናችን ስድስት እንደሆነ ያሳየናል። ስለዚህ ነምበር ኦፍ ካርበናችን ስድስት እንደሆነ ለማሳየት የሚያስፈልገን ፕሪፊክስ አለ። ያንንም ቴብሉ ላይ አይተናል፣ ሄክስ እንደሚሆን ተመልክተናል ማለት ነው። ስለዚህ ለዚህ ኮምፓውንድ ፕሪፊክሳችን ሄክስ ይሆናል ማለት ነው። ሳፊክሳችን ስንመለከት ደግሞ በእያንዳንዱ ካርበን
ሰብን መካከል ሲንግል ቦንድ ነው የሚኖረው። ስለዚህ ሲንግል ቦንድ ካለ ጀስት ሳፊክሳችን ኤንኤ ይሆናል ማለት ነው። ስለዚህ ይሄን ኦርጋኒክ ኮምፓውንድ ወይም ደግሞ አልኬም ኮምፓውንድ ኔምድ በመናደርግበት ሰዓት ሄክሴን ይሆናል ማለት ነው። ምክንያቱም ሄክስ ምንለው ነገር 6 ካርበን እንዳለ ያሳየናል ብለናል። ኤንኤ የሚለው ነገር ደግሞ ጀስት አልኬም ኮምፓውንድ መሆኑን ወይም ደግሞ ካርበን ሲንግል ቦንድ ካርበን መሆኑን ያሳየናል ብለናል። ስለዚህ አንድን ኦርጋኒክ ኮምፓውንድ ወይም ደግሞ አልኬም ኮምፓውንድን በዚህ መንገድ ቀጥታ ማስቀመጥ ይቻላል ማለት ነው። ማለት ደግሞ ጀስት አልኬም ኮምፓውንዳችን ሁለት ፓርት እንዳለው ተመልክተናል። ማለት ፕሪፊክስ እና ሳፊክስ እንደሚኖረው አይተናል ማለት ነው። ስለዚህ ይህንን ነገር ሄክሴን ብለን ኔምድ ማድረግ እንችላለን ማለት ነው። ወደ አክቲቪቲ 17 ስንመጣ ፕራክቲስ ዘ ኔም ኦፍ አልኬን ዩዚንግ ዘ ፈርስት ፎር ፕሪፊክስ ሜንሽን ኢን ቴብል 13 ነው የሚለን። ኔሚንግ ኦፍ አልኬን ጀስት ዋይ ዘ ነምበር ኦፍ ካርበን አተም ዩዝድ አስ ፕሪፊክስ ነው የሚለን። ይሄ ማለት ደግሞ ጀስት ሃው ማኒ ኦፍ ዘም አር ፕሬዘንት ኢን ኤ ጊቭን አልኬን የሚለውን ኢንዲኬት ለማድረግ ይጠቅመናል ማለት ነው። ምን ያህል ካርበን በአንድ አልኬም ኮምፓውንድ ውስጥ እንዳለ ኢንዲኬት ለማድረግ ይሆናል ማለት ነው። እዚህ ላይ ስንመጣ ደግሞ ኮመን ኔም ኦፍ አልኬን እንመለከታለን። ኮመን ኔም ኦፍ አልኬንን በምንመለከትበት ሰዓት ጀስት ሎወር መንበር ኦፍ አልኬን ሆኖ ገስ ሲሪየስ ሀብ ኮመን ኔምስ ይለናል። እዚህ ጋር ዝቅተኛ ካርበን ያላቸው ብቻ ኮመን ኔም እንዳላቸው ነው የሚያሳየን። ዘ ፕሪፊክስስ ዩዝድ ኮመን ኔም አስ ኤን ወይም ደግሞ ኖርማል፣ አይሶ፣ ኒዮ የመሳሰሉት እነዚህ ፕሪፊክሶች አልኬን ኮምፓውንዶች ኮመን ኔም ለመስጠት እጅግ በጣም አስፈላጊ ናቸው ማለት ነው። ስለዚህ እያንዳንዱን እንዴት መጠቀም እንደምንችል አንድ በአንድ እንመለከታለን ማለት ነው። ለምሳሌ ኤንን የምንጠቀመው ወይም ደግሞ ኖርማል የምንጠቀመው ጀስት ሁን ኦል ካርበን አተም ፎርም ኮንቲኒስ ቼን ነው የሚለን። ሁሉም ካርበን አተም ኮንቲኒስ ቼን ፎርም ካደረገ ኤንን ወይም ኖርማል እንጠቀማለን ማለት ነው። ሴ ፎር ኤግዛምፕል እዚህ ጋር ምሳሌያችን በምንመለከትበት ሰዓት ይህንን ነገር ስንመለከት 5 ካርበን እንዳለው ያሳየናል። አምስቱም ካርበን ስትሬት ቼን ፎርም እንዳደረገ ነው የምንመለከተው። ስለዚህ ይህንን ነገር ስንመለከት 5 ካርበን አለው። 5 ካርበን ካለው ደግሞ ፔንቴን ብለን ስም እንደምንሰጠው ተመልክተናል። ነገር ግን እዚህ ጋር ኮመን ኔም መስጠት ስለፈለግን ስትሬት ቼን ፎርም ካደረገ ወይም ኮንቲኒስ ቼን ፎርም ካደረገ ጀስት ኤን ፕሪፊክስ እንጨምራለን ብለናል። ስለዚህ ኤን ፔንቴን ወይም ደግሞ ኖርማል ፔንቴን ብለን ኮመን ኔም መስጠት እንችላለን ማለት ነው። ወደ ሁለተኛው ኤግዛምፕል ስንመጣ ደግሞ ይሄንን ነገር 6 ካርበን እንዳለው እንመለከታለን ማለት ነው። ስለዚህ 6 ካርበን ካለው ሄክስ የሚል ፕሪፊክስ በመጠቀም እንዲሁም እያንዳንዱ 6ቱ ካርበን በሲንግል ቦንድ ኮኔክትድ ስለሆነ ኤኤን በማስቀመጥ ስሙን ሄክሴን እንደሚሆን እዚህ በፊት ተመልክተናል። ነገር ግን እዚህ ጋር ኮመን ኔሙን በምናስቀምጥበት ሰዓት እያንዳንዱ ካርበን ስትሬት ቼን ፎርም ካደረገ ወይም ኮንቲኒስ ቼን ፎርም ካደረገ ጀስት ኤን እንጨምራለን አሴ ፕሪፊክስ ብለናል። ስለዚህ ኮመን ኔሙ ኖርማል ሄክሴን ይሆናል ማለት ነው። እዚህ ጋር አይሶን የምንጠቀመው ደግሞ ጀስት ሁን ኦል ኦፍ ካርበን አተም ፎርም ኮንቲኒስ ቼን ኤክሴፕት ፎር ዘ ዋን ኔክስት ዘ ላስት ካርበን አተም ነው የሚለን። እዚህ ላይ ደግሞ የምንመለከተው ኮንቲኒስ ቼን ፎርም ያደርጋል ነው የሚለን። ነገር ግን ከመጨረሻው ካርበን ቀጥሎ ያለው ሳይድ ቼን በሚኖርበት ሰዓት ይህንን እንጠቀማለን ነው የሚለን። ለምሳሌ ኤግዛምፕሉ ላይ ስንመጣ 4 ካርበን ያለው የአልኬም ኮምፓውንድ አለ። ይህንን ኮምፓውንድ በምንመለከትበት ሰዓት ከመጨረሻው ቀጥሎ ሳይድ ቼን እንዳለው ያሳየናል። ስለዚህ እንደዚህ አይነት ነገር ሲገጥመን አይሶ እንደምንጠቀም ነው ኢንዲኬት የሚያደርገን ማለት ነው። ስለዚህ ይሄ ነገር 4 ካርበን አለው። 4 ካርበን ያለው ደግሞ ቡቴን ተብሎ እንደሚጠራ ከዚህ በፊት ተመልክተናል። ነገር ግን ኮመን ኔሙን በምናስቀምጥበት ሰዓት ጀስት ይሄ ነገር ኮንቲኒስ ቼን ነው ፎርም ያደረገው። ነገር ግን እንደ ኤክሴፕሽን የተቀመጠልን ነገር አለ። ኤክሴፕት ኔክስት ቱ ዘ ላስት ካርበን አተም ነው የሚለን። ስለዚህ ይሄ ነገር ሳይድ ቼን እንዳለው እዚህ ጋር ያሳየናል። ሶ እንደዚህ አይነት ነገር ሲገጥመን ሲምፕሊ አይሶ ፕሪፊክስ በመጨመር አይሶ ቡቴን ብለን እናስቀምጣለን ማለት ነው። ሁለተኛውን ኤግዛምፕልም እንዲሁ ስንመለከት ይሄ ነገር 5 ካርበን እንዳለው ያሳየናል። ስትሬት ቼን ነው ፎርም ያደረገው ኤክሴፕት ኔክስት ቱ ዘ ላስት ካርበን ማለት ነው። ነገር ግን እዚህ ካርበን ላይ ሳይድ ቼን እንዳለ እየተመለከትን ነው። ከዛ ውጭ ግን ይሄ ነገር ስትሬት ቼን ነው ፎርም ያደረገው። ሶ እንደዚህ አይነት ነገር ሲገጥመን ኮመን ኔማችን አይሶ ሊሆን እንደሚችል ያሳየናል ማለት ነው። ምክንያቱም ይሄ ነገር 5 ካርበን አለው። 5 ካርበን ያለው ደግሞ ፔንቴን እንደሚባል ተመልክተናል። ነገር ግን ኮመን ኔሙን ስናስቀምጥ አይሶ ፔንቴን ይሆናል ማለት ነው።
እዚህ ላይ ስንመጣ ኒዮን እናገኛለን። ኒዮን ምን ተቀመው ደግሞ just when the central carbon atom is bonded with four other carbon atoms ነው የሚለን። ሴንትራል ካርበን አተሙ ከተጨማሪ አራት ካርበን ጋር ቦንድድ ከሆነ just ኒዮን የሚለውን prefix በመጠቀም common name ማስቀመጥ እንደሚቻል እዚህ ጋር ተቀምጧል ማለት ነው። ስለዚህ ይሄንን ካርበን አተም ስንመለከት ከአራት ካርበን ጋር ቦንድድ የሆነበት ሁኔታ ነው የምንመለከተው። ስለዚህ ኮምፓውንዱን ስንመለከት አምስት ካርበን ያለው ደግሞ ፔንቴን ተብሎ እንደሚጠራ ተመልክተናል። ነገር ግን ኮመን ኔማችን በመናስቀምጥበት ሰዓት ሴንትራል ካርበን አተሙ ከአራት ካርበን ጋር ቦንድ የሆነበት ሁኔታ ስላለ እንደዚህ አይነት ነገር ሲገጥመን ደግሞ ኒዮ ፕሪፊክስ በመጠቀም ኮመን ኔሙን ኒዮ ፔንቴን ማለት እንደምንችል እዚህ ጋር ያለው ነገር ያሳየናል ማለት ነው። እዚህ ላይ ስንመጣ ደግሞ ስድስት ካርበን ያለው የአልኬን ኮምፓውንድ ነው የምንመለከተው። ነገር ግን እዚህ ላይ የምንመለከተው ካርበን አተማችን ከአራት ካርበን ጋር ቦንድ የሆነበት ሁኔታ እንመለከታለን። ስለዚህ ኮመን ኔማችን ኒዮ ሄክሴን ይሆናል ማለት ነው። ኦኬ እዚህ ላይ ስንመጣ ደግሞ አዮፓክ ሲስተም ኦፍ ኖሞክሌቸር ኦፍ አልኬንስ ይለናል። አልኬን ኮምፓውንዶችን አዮፓክ ሲስተምን ተጠቅመን እንዴት ስመስጠት እንደምንችል እዚህ ላይ እንመለከታለን ማለት ነው። ኢትስ ዲፊካልት ቱ ሃቭ ኮመን ኔም ፎር ሞር ብራንችድ ኤንድ ኮምፕሌክስ አልኬንስ ይለናል። እዚህ ላይ ሞር ብራንችድ የሆኑና ሞር ኮምፕሌክስ የሆኑ አልኬኖችን ጀስት በኮመን ኔም ስም ለመስጠት እጅግ በጣም አስቸጋሪ እንደሆነ እዚህ ላይ ያሳየናል ማለት ነው። ስለዚህ ኮመን ኔም መስጠት ለነዚህ ኮምፓውንዶች እጅግ በጣም አስቸጋሪ ከሆነ አዮፓክ ሲስተሙን እንጠቀማለን ማለት ነው። ስለዚህ እዚህ ላይ ኢንኔሚንግ ሰች አልኬን ዘ ሞር ሲስተማቲክ ኮንቬንት ኤንድ አፕሮፕሪየት ዋን ኢዝ ጀስት ኢንተርናሽናል ዩኒየን ኦፍ ፒውር ኤንድ አፕላይድ ኬሚስትሪ ነው የሚለን፣ ወይም ደግሞ አዮፓክ ሲስተም የምንለው ማለት ነው። ስለዚህ እዚህ ላይ ኮመን ኔም ለመስጠት ወይም ደግሞ ኮመንሊ አልኬን ኮምፓውንዶችን ኔምድ ለማድረግ አስቸጋሪ የሆኑትን ጀስት በኢንተርናሽናል ሲስተሙ ወይም ደግሞ በአዮፓክ ሲስተሙ በቀላሉ ሲስተማቲክ በሆነ መንገድ ስም መስጠት እንደሚቻል ነው እዚህ ጋር የሚያሳየን። ኢን ኦርደር ቱ አፕላይ ዚስ ሲስተም ጀስት ኢት ኢዝ ቬሪ ኢምፖርታንቱ ነው ዘ ሩል ቱ ቢ ፎሎውድ ነው የሚለን። እዚህ ላይ አዮፓክ ሲስተምን ተጠቅመን ስም ለመስጠት ሩሎቹን ማወቅ መቻል አለብን። እንዲሁም ጀስት ዋት አልካይል ራዲካልስ አር ኤንድ ሃው ዜ አር ኔምድ ነው የሚለን። እንዲሁም በተጨማሪ አልካይል ራዲካል የሚባሉት ምን ማለት እንደሆኑና እንዲሁም ጀስት ለነሱ እንዴት ስም መስጠት መቻል እንዳለብን ማወቅ እንዳለብን እዚህ ጋር ያሳየናል ማለት ነው። ለምሳሌ እዚህ ላይ አልካይል ራዲካልን በምንመለከትበት ሰዓት አልካይል ራዲካልስ አር ኦብቴንድ ባይ ሪሙቪንግ ዋን ሃይድሮጅን አተም ፍሮም ዘ ኮረስፖንዲንግ አልኬን ነው የሚለን። ጀስት አልካይል ራዲካልን የምናገኛቸው አንድ ሃይድሮጅን ከአልኬኖች ሪሙቭ በምናደርግበት ሰዓት አልካይል ራዲካል እናገኛለን ማለት ነው። ስለዚህ የአልካይል ራዲካል ጀነራል ፎርሙላ ሲኤንኤች ቱኤን ፕላስ ዋን ይሆናል ማለት ነው። ምክንያቱም የአልኬን ጀነራል ፎርሙላችን ሲኤንኤች ቱኤን ፕላስ ቱ ነው። ነገር ግን አንድ ሃይድሮጅን ሪሙቭ በምናደርግበት ሰዓት ሲኤንኤች ቱኤን ፕላስ ዋን ይሆናል ማለት ነው። ምክንያቱም ጀስት አልካይል ራዲካል ካን ቢ ኦብቴንድ ባይ ሪሙቪንግ ዋን ሃይድሮጅን ፍሮም ዘ ኮረስፖንዲንግ አልኬን ስለሆነ ማለት ነው። እዚህ ላይ ኤን የምንለው አንድ ሁለት ሶስት እያለ ይሄዳል ማለት ነው። ያ ማለት ደግሞ ኤን ሪፕሬዘንት ሊያደርግልን የሚችለው ነምበር ኦፍ ካርበን ይሆናል ማለት ነው። ስለዚህ ነምበር ኦፍ ካርበናችን አንድ ሁለት ሶስት እያለ ይቀጥላል ማለት ነው። ዘ ኔም ኦፍ አልካይል ራዲካል ድራይቭ ፍሮም ዘ ኔም ኦፍ ኮረስፖንዲንግ ፓረንት አልኬን ባይ ቼንጂንግ ዘ ሳፊክስ ኤን ኢ ቱ ዋይ ኤል ነው የሚለን። እዚህ ላይ ደግሞ የአልካይል ራዲካል ስም ድራይቭድ የሚሆነው ጀስት ከአልኬን ኤኤንኢን ኦዋይኤል ሪፕሬዘንት በማድረግ ወይም ደግሞ በመተካት ቀጥታ ለአልካይል ራዲካል ስም መስጠት እንደሚቻል እዚህ ጋር ያሳየናል ማለት ነው። ስለዚህ በቀላሉ ለአልካይል ራዲካሎች ስም መስጠት ይቻላል ማለት ነው። ለምሳሌ ይህንን ቴብል በምንመለከትበት ሰዓት ፎርሙላ ኦፍ አልኬን እዚህ ጋር ተቀምጧል። እንዲሁም ፎርሙላ ኦፍ አልካይል ራዲካሉ አለ። ኮንደንስድ ስትራክቸር ኦፍ አልካይል ራዲካልም እንዲሁ እዚህ ጋር ተቀምጧል። ዜን መጨረሻ ላይ የምንመለከተው ደግሞ አልካይል ራዲካል ይሆናል ማለት ነው። ስለዚህ ያንዳንዱን በምንመለከትበት ሰዓት ለምሳሌ እዚህ ጋር ሚቴን አለ። ሚቴን አንድ ሃይድሮጅን ሪሙቭ በሚያደርግበት ሰዓት ሲኤች ስሪን ፎርም ያደርጋል። ይሄ ነገር ደግሞ አልካይል ራዲካል ይሆናል ማለት ነው። ምክንያቱም ጀስት አልካይል ራዲካል ካን ቢ ፎርምድ ባይ ሪሙቪንግ እንኳን ሃይድሮጅን ፍሮም ዘ ኮረስፖንዲንግ አልኬን ብለናል። ስለዚህ ከሚቴን አንድ ሃይድሮጅን ሪሙቭ በሚሆንበት ሰዓት ቀጥታ አልካይል ራዲካል ፎርም ይሆናል ማለት ነው። ስለዚህ ሲኤች ስሪ አልካይል ራዲካል ይሆናል ማለት ነው።
እዚህ ጋር ኮንደንስድ ስትራክቸሩን ስንመለከት ያሳየራል ማለት ነው ኮመን ኔሙ ሚታይል ይሆናል። ለምሳሌ እዚህ ላይ ስንመጣ ደግሞ C2H6 ነው የሚለው። ይሄ ነገር ሁለት ካርበን አለው። ሁለት ካርበን ያለው የአልኬም ኮምፓውንድ ኢቴን ተብሎ እንደሚጠራ ከዚህ በፊት ተመልክተናል። ስለዚህ ፍሮም ኢቴን አንድ ሃይድሮጅን ሪሙቭ ስናደርግ ኢታይል ራዲካል ፎርም ይሆናል ማለት ነው። ስለዚህ እዚህ ጋር ምን መለከተው ኢታይል ራዲካል ይሆናል ማለት ነው። እዚህ ጋር ስንመጣ ስትራክቸሩ አለ። እዚህም እንዲሁ ኮመን ኔሙን ስንመለከት ኢታይል ይሆናል ማለት ነው። ወደ ሶስተኛው ስንመጣ ደግሞ 3 ካርቦን ኮንቴኒንግ ሃይድሮካርቦን ኮምፓውንድ ነው የምንመለከተው። 3 ካርቦን ካለው ያ ነገር ፕሮፔን ተብሎ እንደሚጠራ ተመልክተናል። ስለዚህ ፍሮም ፕሮፔን አንድ ሃይድሮጅን ሪሙቭ በምናደርግበት ሰዓት ራዲካል ይፈጠራል። ስለዚህ ራዲካሉ ፕሮፓይል ይሆናል ማለት ነው። ስለዚህ ስትራክቸሩ እዚህ ጋር ተቀምጧል። ወደ ስንመጣ ደግሞ ኮመን ኔም ኦፍ ራዲካሉን እንመለከታለን። ኮመን ኔሙ ኖርማል ፕሮፓይል ይሆናል ማለት ነው። ወይም ደግሞ ሁለተኛውን ስትራክቸር በምንመለከትበት ሰዓት አይሶፕሮፓይል ይሆናል ማለት ነው። እዚህ ጋር የምንመለከተው ደግሞ ዘ ሲስተም ኦፍ ኔሚንግ ኦርጋኒክ ኮምፓውንድ ኢዝ ቤዝድ ኦን ዘ ሪኮመንዴሽንስ ኦፍ አዩፓክ ነው የሚለን። እዚህ ጋር ደግሞ ኔሚንግ ፕሮሰሱ ጀስት በአዩፓክ ሪኮመንዴሽን ቤዝድ እንደሚሆን ያሳየናል። ጀስት ዘ ፎሎዊንግ ሳር ሩልስ ኢስታብሊሽድ ባይ አዩፓክ ቱ ኔም ብራንች ቼን ሃይድሮካርበን ይለናል። ሩሎች አሉ። ምክንያቱም አዩፓክ ሲስተምን ተጠቅመን ኮምፓውንዶችን ኔምድ ለማድረግ ግዴታ አዩፓክ ኔም ስታቢሊቲ ያደረጋቸውን ሩሎች መከተል ይኖርብናል ማለት ነው። ስለዚህ ሩሎችን አንድ በአንድ እያየን ኤግዛምፕሎችን እንሰራለን ማለት ነው። ለምሳሌ የመጀመሪያውን ሩል እዚህ ጋር በምንመለከትበት ሰዓት የመጀመሪያው ስራችን ሊሆን የሚችለው ሰሌክት ዘ ሎንገስት ኮንቲኒስ ቼን ኦፍ ካርቦን አተም ኢን ዘ ሞለኪውል አስ ፓረንት ስትራክቸር ነው የሚለን። ስለዚህ የመጀመሪያው ስራችን የሚሆነው ሎንገስት ቼኑ ሰሌክት ማድረግ ነው፣ አስ ፓረንት ስትራክቸር ማለት ነው። ማለት ሰሌክት ያደረግነው ሎንገስት ቼን ፓረንት ስትራክቸር ተብሎ ይጠራል። ስለዚህ የመጀመሪያው ስራችን የሚሆነው ፓረንት ስትራክቸሩን ወይም ደግሞ ሎንገስት ኮንቲኒስ ቼኑን ሰሌክት ማድረግ ይሆናል ማለት ነው። ዘ ግሩፕ አታችድ ቱ ፓረንት ስትራክቸር አር ኮልድ ሳይድ ቼን ኦር ሳብስቲትዩንት ነው የሚለን። ይሄ ማለት ደግሞ ጀስት ከሎንግስት ቼኑ ወይም ደግሞ ከፓረንት ስትራክቸሩ አታችድ የሆነ ግሩፕ ኦፍ ሞለኪውል ይኖራል። ስለዚህ ያንን ግሩፕ ኦፍ ሞለኪውል ሳይድ ቼን ወይም ደግሞ ሳብስቲትዩንት ብለን እንጠራዋለን ማለት ነው። ኤግዛምፕል ዋንን በምንመለከትበት ሰዓት እዚህ ጋር የተከለለው ነገር ሎንግስት ኮንቲኒስ ካርበን ቼን እንደሆነ ያሳየናል። ከሎንግስት ቼኑ አታችድ የሆኑ ግሩፖች አሉ። እነዚህን ግሩፖች ደግሞ ሳይድ ቼን ወይም ደግሞ ሳብስቲትዩንት ብለን እንደምንጠራቸው ተመልክተናል ማለት ጋር ኢታይል ግሩፕ አታችድ ሆኖ እንመለከታለን። ይህንን ነገር ሳይድ ቼን እንለዋለን። እዚህ ጋር እንዲሁ በምንመለከትበት ሰዓት ሚታይል ራዲካል አታችድ ሆኖ እንመለከታለን ማለት ነው። ስለዚህ ሚታይልም እንዲሁ ሳይድ ቼን ይሆናል ማለት ነው። ሁለተኛው ላይ ስንመጣ ደግሞ አሳይን ዘ ነምበር ቱ ካርቦን አተም ኦፍ ዘ ሎንግስት ቼን ስታርቲንግ ፍሮም ዋን ኢንድ ቱ ዘ አዘር ነው የሚለን። ሁለተኛው ላይ ሲምፕሊ ቁጥር እንሰጣለን ማለት ነው። ቁጥር በምንሰጥበት ሰዓት ጥንቃቄ ያስፈልጋል ማለት ነው። ምክንያቱም እዚህ ላይ የምንመለከተው እዚህ ጋር አንድ ብለን እንደጀመር ነው የሚያሳየን። አንድ እያልን እዚህ ጋር እስከ ሰባት የቆጠርንበት ሁኔታ አለ ማለት ነው። ምክንያቱም የመጀመሪያው ስቴፓችን ሎንግስት ቼኑን ቹዝ እናደርጋለን ብለናል። ሎንግስት ቼናችን በዚህ መንገድ ሰሌክት እናደርጋለን። ሎንግስት ቼናችን ሰሌክት ካደረግን በኋላ ሁለተኛው ስቴፕ ላይ የሚለንን ነገር እንተገብራለን ማለት ነው። ሁለተኛው ስቴፕ ላይ ስንመጣ አሳይን ነምበርስ ቱ ዘ ካርቦን አተምስ ኦፍ ዘ ሎንግስት ቼን ስታርቲንግ ፍሮም ዋን ኢንድ ቱ ዘ አዘር ነው የሚለን። እዚህ ላይ ደግሞ ነምበሪንጋችን ምን ሊመስል እንደሚችል ያሳየናል ማለት ነው። ምክንያቱም የመጀመሪያው ሎንግስት ስትራክቸራችን ቹዝ እናደርጋለን ብለናል። ሎንግስት ስትራክቸራችን ቹዝ ካደረግን በኋላ ሁለተኛው ስቴፕ የሚለንን እንተገብራለን ማለት ነው። ምክንያቱም ቁጥር እንሰጣለን ማለት ነው። ነገር ግን በየትኛው ዳይሬክሽን ቁጥር መስጠት እንደምንችል ጥንቃቄ ያስፈልጋል ማለት ነው። ለምሳሌ እዚህ ጋር ያለውን ኤግዛምፕል በምንመለከትበት ሰዓት እዚህ ላይ ቁጥር በዚህ በኩል የተጀመረበት ሁኔታ አለ። አንድ ሁለት እያለ እስከ ሰባት ነምበር የተደረገበት ሁኔታ እንመለከታለን ማለት ነው። እዚህ ላይ ስንመጣ ደግሞ በተቃራኒው በዚህ በኩል ተጀምሮ እንመለከታለን ማለት ነው። ነገር ግን
የትኛው ቤስት ነው የሚለውን ነገር ቹዝ ለማድረግ ያለብን ነገር አለ። ስለዚህ ኤን ለማድረግ ቱ ቼክ which direction of numbering is correct ይለናል። የትኛው ዳይሬክሽን ልክ እንደሆነ ቹዝ ማድረግ መቻል አለብን። ይሄንን ቼክ ለማድረግ ደግሞ ሲምፕሊ ሎካንት ላይ በመሄድ ቁጥሮችን እንደምራለን ማለት ነው። ለምሳሌ እዚህ ጋር ይሄን ነገር ሎካንት እንለዋለን፣ ሳይድ ቼን የሚገኝበትን ቦታ ማለት ነው። ስለዚህ እዚህ ጋርም ሎካንት አለ። ሶ በእያንዳንዱ ሎካንት ያለውን ቁጥር ወስደን በመደመር እንዲሁም ኮምፔር በማድረግ የትኛው ቤስት እንደሆነ ወይ የትኛው ኮሬክት እንደሆነ ቹዝ ማድረግ እንችላለን ማለት ነው። ለምሳሌ እዚህ ጋር በምንመለከትበት ሰዓት ሶስተኛው ላይ ሳይድ ቼን አለ፣ አራተኛው ላይም እንዲሁ ሳይድ ቼን አለ። ስለዚህ 3 እና 4ን ስንደምር 7 እናገኛለን ማለት ነው። ሁለተኛው ላይ ስንመጣ ደግሞ እዚህ ጋርም ሎካንት አለ፣ እዚህ ላይም ሎካንት አለ ማለት ነው። ስለዚህ ሎካንቶችን እንደምራለን ማለት ነው። ሶ 4 እና 5 ሲደመር 9 እናገኛለን ማለት ነው። ስለዚህ ቁጥሮችን ኮምፔር እናደርጋለን፣ የትኛው ቤስት ነው የትኛው ቤስት አይደለም የሚለውን ነገር ቹዝ ለማድረግ ማለት ነው። ቁጥሮችን ኮምፔር በምናደርግበት ሰዓት ዝቅተኛ ቁጥር ያገኘንበት ሞር አፕሮፕሪየት ነው ማለት ነው፣ ወይም ደግሞ ትክክለኛው ነው ማለት ነው። ስለዚህ ዝቅተኛ ቁጥር ያገኘንበት የመጀመሪያው ይሆናል ማለት ነው። ስለዚህ የመጀመሪያው ትክክለኛው መንገድ ይሆናል ማለት ነው። ስለዚህ ይሄንን ነገር ወስደን ቀጥታ ኔም ማድረግ እንችላለን ማለት ነው። ሶስተኛው ላይ ስንመጣ ኢንዲኬት ዘ ፖዚሽን ኦፍ ሳይድ ቼን ባይ ዩዚንግ ነምበር ነው የሚለን። ስለዚህ ቁጥር በመጠቀም የሳይድ ቼኑን ፖዚሽን ኢንዲኬት እናደርጋለን ማለት ነው። እንዲሁም ተመሳሳይ ሳይድ ቼን ወይም ደግሞ ተመሳሳይ ሳብስቲትዩንት ካጋጠመን ሲምፕሊ ዳይ ትራይ ቴትራ የመሳሰሉትን እንጠቀማለን። ለምሳሌ ተመሳሳይ ሳብስቲትዩንት 2 ጊዜ አፒር ካደረገ ጀስት ዳይ እንጠቀማለን፣ 3 ጊዜ ከሆነ ደግሞ ትራይ እንጠቀማለን፣ 4 ጊዜ ከሆነ እንጠቀማለን ማለት ነው። ስለዚህ እነዚህ ነገሮች አሴ ፕሪፊክስ እንጠቀማለን ማለት ነው። ወደ አራተኛው ስንመጣ ነምበርስ አር ሰፓሬትድ ፍሮም ኢች አዘር ባይ ኮማ ነው የሚለን። ቁጥሮችን እርስ በርሳቸው በኮማ ሰፓሬት እናደርጋለን። ዋይል ዘ አር ሰፓሬትድ ፍሮም ሳብስቲትዩንት ኔምስ ባይ ሃይፈን ነው የሚለን። ቁጥርንና ሳብስቲትዩንትን ደግሞ ጀስት በሃይፈን ሰፓሬት እናደርጋለን ማለት ነው። ወደ አምስተኛው ላይ ስንመጣ አሬንጅ ዘ ኔም ኦፍ ሳይድ ቼን ነው የሚለን። ይሄ ነገር ደግሞ ሲምፕሊ አልፋቤቲካሊ ኦርደር እንድናደርግ ነው የሚያሳየን ማለት ነው። ስለዚህ እያንዳንዱ ሳብስቲትዩንት አልፋቤቲካሊ ኦርደር አድርገን መጨረሻ ሲምፓክ ሲስተሙን ሙሉ በሙሉ እናስቀምጣለን ማለት ነው። እዚህ ላይ ደግሞ መጀመሪያ ላይ የተመለከትነውን ኮምፓውንድ እንዴት ኔምድ ማድረግ እንደምንችል ያሳየናል። ስለዚህ ለዚህ ኮምፓውንድ ስም በምንሰጥበት ሰዓት የመጀመሪያው ስቴፕ ሎንግስት ቼኑን ቹዝ እናደርጋለን ብለናል። ሎንግስት ቼኑን ቹዝ ካደረግን በኋላ ቁጥር እንሰጣለን። በየትኛው ዳይሬክሽን ቁጥር መስጠት እንዳለብን ጥንቃቄ ያስፈልጋል። ስለዚህ ሞር አፕሮፕሪየት የሚሆንበትን ዳይሬክሽን ቹዝ በማድረግ ቁጥር እንሰጣለን ማለት ነው። ቁጥር ከሰጠን በኋላ የሳይድ ቼኑን ፖዚሽን ቁጥር በመጠቀም ኢንዲኬት እናደርጋለን ማለት ነው። ለምሳሌ እዚህ ጋር ያለውን ነገር በምንመለከትበት ሰዓት 3 ሚታይል ይሆናል ማለት ነው። ምክንያቱም እዚህ ጋር ስንመጣ ደግሞ ኢቴን አንድ ሃይድሮጅን ሪሙቭ አድርጎ ኢታይል ራዲካልን ፎርም ያደረገበት ሁኔታ ነው የምንመለከተው። ስለዚህ ፖዚሽኑን በምንመለከትበት ሰዓት ፎር ኢታይል ይሆናል ማለት ነው። ስለዚህ ሎንግስት ቼኑን ቹዝ አድርገናል። ሎንግስት ቼኑ 7 ካርበን አለው። 7 ካርበን ያለው ደግሞ ሄፕቴን እንደሚሆን ተመልክተናል። ስለዚህ መጨረሻ ላይ አዮፓክ ኔሙን ለማስቀመጥ ሳብስቲትዩንቱን አልፋቤቲካሊ እናስቀምጣለን። መጨረሻ ላይ የፓረንት ቼኑን ስም እናስቀምጣለን ማለት ነው። ስለዚህ የዚህ ኮምፓውንድ ስም ሊሆን የሚችለው አልፋቤቲካሊ ስናስቀምጥ መጀመሪያ ኢታይል ይቀድማል። ስለዚህ ፎር ኢታይል ስሪ ሚታይል ሄፕቴን ይሆናል ማለት ነው። ኦኬ ኤግዛምፕሉን በምንመለከትበት ሰዓት ደግሞ እዚህ ጋር ኔምድ የተደረገበት ሁኔታ አለ። ይህን ነገር ኔምድ በምናደርግበት ሰዓት የመጀመሪያው ስራችን ሎንግስት ቼኑን ቹዝ ማድረግ ነው ብለናል። ፓረንት ስትራክቸሩን ቹዝ ካደረግን በኋላ ጀስት ቁጥር እንሰጣለን ማለት ነው። ቁጥር በየትኛው ዳይሬክሽን መጀመር አለብን የሚለውን ነገር ዲዲዩስ ማድረግ ይኖርብናል። ለምሳሌ ይህን ነገር ስንመለከት በዚህ በኩል ብንጀምር ጀስት ሎካንቶችን ወስደን በምንደምርበት ሰዓት ዝቅተኛ ቁጥር ማግኘት
መቻል አለብን። ለምሳሌ ይሄንን ነገር ወስደን ስንመለከት 2 3 4 እንደምራለን ማለት ነው። ምክንያቱም 2 3 እና 4 ሎካንት ናቸው። ያ ማለት ሳይድ ቼን ስላላቸው ማለት ነው። ስለዚህ 2 3 እና 4 ወስደን በምንደምርበት ሰዓት 9 እናገኛለን ማለት ነው። ነገር ግን በዚህኛው ዳይሬክሽን መጀመር ብንችል ደግሞ እዚህ ላይ 1 2 3 እንላለን። እዚህ ጋር 3 ሎካንት ነው፣ 4ም ሎካንት ነው፣ 5ም ሎካንት ይሆናል ማለት ነው። ስለዚህ እዚህ ጋር 3ን 4ን እና 5ን እንደምራለን ማለት ነው። ይሄን ነገር በምንደምርበት ሰዓት 12 እናገኛለን ማለት ነው። ስለዚህ የመጀመሪያው የተሻለ ነው ማለት ነው። ምክንያቱም ከመጀመሪያው 9 ያገኘን፣ ሁለተኛው ላይ ወይም ደግሞ በዚህ ዳይሬክሽን ስንጀምር 12 ያገኘን። ስለዚህ ዝቅተኛ ቁጥር ያገኘንበት እጅግ በጣም የተሻለ ነው ማለት ነው። ስለዚህ ቁጥር በዚህ በኩል እንጀምራለን ማለት ነው። ሶስተኛው ስቴፕ ላይ ስንመጣ ደግሞ እያንዳንዱን ሳይድ ቼን ቁጥር በመጠቀም ፖዚሽኑ ኢንዲኬት እናደርጋለን ማለት ነው። ስለዚህ ይህንን ነገር ኢንዲኬት በምናደርግበት ሰዓት 2,2 ሚታይል ይሆናል ማለት ነው። ሁለት ላይ እዚህ ጋር ሚታይል አለ፣ እዚህ ሚታይል አለ ማለት ነው። ስለዚህ 2,2 ሚታይል ይሆናል። እዚህ ጋር 3 ክሎሮ አለ። እዚህ ላይም ስንመጣ እንዲሁ 2 ሚታይል ግሩፕ አለ፣ 4,4 ሚታይል ይሆናል ማለት ነው። ፓረንት ስትራክቸሩን በምንመለከትበት ሰዓት ደግሞ 6 ካርበን እንዳለው ያሳየናል ማለት ነው። መጨረሻ ላይ እያንዳንዱ ሳይድ ቼን አልፋቤቲካሊ ኦርደር በማድረግ ቀጥታ አዩፓክ ሲስተሙን ማስቀመጥ ይቻላል ማለት ነው። ስለዚህ ይህንን ኮምፓውንድ ኔምድ በምናደርግበት ሰዓት አልፋቤቲካሊ ኦርደር ስናደርግ ስሪ ክሎሮ ይቀድማል። ስለዚህ ስሪ ክሎሮ 2,2 4,4 ቴትራሚታይል ሄክሴን ብለን ማስቀመጥ እንችላለን ማለት ነው። ለምሳሌ እዚህ ጋር ስንመለከት ስሪ ክሎሮ 2,2 4,4 ሃይፈን እንጠቀማለን። ቁጥሩና ሳብስቲቱንቱን ለመለየት ሃይፈን እንጠቀማለን ብለናል። ቁጥሩን ከቁጥር ለመለየት ደግሞ ኮማ እንጠቀማለን ብለናል። ስለዚህ ይህንን ነገር መርሳት የለብንም። ሶ ስሪ ክሎሮ 2,2 4,4 ቴትራሚታይል ሄክሴን ብለን ኔምድ ማድረግ እንችላለን ማለት ነው። ኦኬ ኤግዛምፕል ሲራ ላይ ስንመጣ ደግሞ እንዲሁ የመጀመሪያው ስቴፓችን ሎንግስት ቼኑን ቹዝ ማድረግ ነው ብለናል። ሎንግስት ቼኑን ቹዝ እናደርጋለን። ዜን ቁጥር በየትኛው ዳይሬክሽን መጀመር እንደምንችል ዲዲዩስ እናደርጋለን ማለት ነው። ለምሳሌ በዚህ በኩል ስንጀምር ሶስተኛው ላይ፣ አራተኛው ላይ፣ አምስተኛው ላይ እና ስድስተኛው ላይ ሎካንት አለ። እያንዳንዱ ሎካንት በምንደምርበት ሰዓት 3 ሲደመር 4 ሲደመር 5 ሲደመር 6 18 ይመጣል ማለት ነው። በዚህ ዳይሬክሽን ስንጀምር ደግሞ ጀስት ሎካንቶቹ 1 2 3 ብለን ሶስተኛው ላይ፣ አራተኛው ላይ፣ አምስተኛው ላይ እና ስድስተኛው ላይ ሎካንት ይኖራል ማለት ነው። ስለዚህ እያንዳንዱ ሎካንት በምንደምርበት ሰዓት 3 ሲደመር 4 ሲደመር 5 ሲደመር 6 18 ይመጣል ማለት ነው። ስለዚህ በሁለቱም ዳይሬክሽን 18 18 ያገኘንበት ሁኔታ ነው ያለው። ስለዚህ እንደዚህ አይነት ነገር ሲገጥመን ፕሮባቢሊቲዎችን መመልከት ግድ ይላል ማለት ነው። ለበዚህኛው ዳይሬክሽን በምንመጣበት ሰዓት የመጀመሪያው አንድ ሳይድ ቼን ያለው፣ ነገር ግን በዚህ በኩል ስንመጣ ደግሞ ሁለት ሳይድ ቼን ያለው። ስለዚህ ሁለት ሳይድ ቼን ያለው ሞር ተመራጭ ይሆናል ማለት ነው። ስለዚህ ቁጥር በዚህ በኩል እንጀምራለን ማለት ነው። ነገር ግን ቼይናቸው ተመሳሳይ ከሆነ እንዲሁም ሁለቱንም ስንደምር እኩል የሚመጣ ከሆነ በሁለቱም ሳይድ መጀመር ይቻላል ማለት ነው። ነገር ግን እዚህ ጋር ስንመጣ ሳይድ ቼይን ብቻ ነው ያለው። በዚህኛው ዳይሬክሽን ግን ሁለት ሳይድ ቼይን ስላለ ለዚህ ነገር ቅድሚያ ይሰጠዋል ማለት ነው። ስለዚህ ቁጥራችን ከሰጠን በኋላ እያንዳንዱን ሳይድ ቼን ቁጥር በመጠቀም ፖዚሽኑን ኢንዲኬት እናደርጋለን ማለት ነው። ስለዚህ ፖዚሽኑ ኢንዲኬት በምናደርግበት ሰዓት ሶስተኛው ላይ ስሪ ሚታይል አለ፣ ስሪ ክሎሮ አለ። አራተኛው ላይ ስንመጣ ፎር ሚታይል ፎር ብሮሞ እንላለን። አምስተኛው ላይ ስንመጣ አምስት ክሎሮ እንላለን። ስድስተኛው ላይ ስንመጣ ስድስት ሚታይል እንላለን ማለት ነው። ስለዚህ እነዚህን ነገሮች አልፋቤቲካሊ ኦርደር በማድረግ ቀጥታ ኔምድ ማድረግ እንችላለን ማለት ነው። ስለዚህ ይህንን ነገር እዚህ ላይ በምንመለከትበት ሰዓት ብሮሚን አልፋቤቲካሊ ስለሚቀድም ፎር ብሮሞ እንላለን። 3,5 ሶስተኛውና አምስተኛው ላይ ክሎሪን ስላለ 3,5 ዳይክሎሮ እንላለን። እዚህ ጋር ስንመጣ ደግሞ ሶስተኛው ላይ፣ አራተኛው ላይ እና ስድስተኛው ላይ ሚታይል አለ። 3,4,6 ትራይ ሚታይል ኦክቴን ይሆናል ማለት ነው። ምክንያቱም ኦክቴን ያልንበት ምክንያት ፓረንት ስትራክቸራችን 8 ካርበን ስላለው ማለት ነው። ስለዚህ በዚህ መንገድ
ቀጥታ ኔምድ ማድረግ ይቻላል ማለት ነው። ኦኬ እዚ ላይ ደግሞ የሚያሳየን ጀስት ፍሎሪን ክሎሪን ብሮሚን አዮዲን የመሳሰሉት ልክ እንደ ሳብስቲትዩንት አፒር በሚያደርጉበት ሰዓት ቀጥታ ፍሎሮ ክሎሮ ብሮሞ እንዲሁም አዮዶ ይያል ስም መስጠት እንደምንችል ያሳየናል ማለት ነው። ምክንያቱም ፍሎሪን ሳብስቲትዩንት ነው ከመጣ ፍሎሮን ላለን ክሎሪን ከሆነ ደግሞ ክሎሮ ብሮሚን ከሆነ ብሮሞ እንዲሁም አዮዲን ከሆነ አዮዶ ይያል ስም እንሰጣለን ማለት ነው። ኤግዛምፕል ፎርም በመንመለከትበት ሰዓት እዚህ ጋር ስትራክቸር አለ። ስትራክቸሩን سنመለከት ቁጥር በዚህ በኩል የተጀመረበት ሁኔታ አለ። ምክንያቱም በዚህ በኩል سنጀምር ሳብስቲትዩንቱ ቅርብ ስለሆነ ማለት ነው። በዚህ በኩል سنጀምር ደግሞ ሳብስቲትዩንቱ የራቀበት ሁኔታ አለ ማለት ነው። ስለዚህ ቁጥር በዚህ በኩል እንጀምራለን ማለት ነው። ቁጥር በዚህ በኩል ከጀመርን በኋላ የያንዳንዱን ሳይድ ቼን ፖዚሽን ኢንዲኬት እናደርጋለን ማለት ነው። ስለዚህ እዚህ ጋር ሁለተኛው ላይ ቱኮማቱ ሚታይ ይኖራል። ሶስተኛው ላይ ፍሎሮ አለ። አራተኛው ላይ ሚታይል አለ። አምስተኛው ላይም እንዲሁ ሚታይል አለ። ዘን እያንዳንዱን አልፋቤቲካሊ ኦርጋናይዝ በማድረግ ቀጥታ ኔምድ ማድረግ ይቻላል ማለት ነው። ስለዚህ እዚህ ጋር በመንመለከትበት ሰዓት 3 ፍሎሮ ይለናል። ምክንያቱም አልፋቤቲካሊ ፍሎሪን ስለሚቀድም ማለት ነው። ቱኮማቱ እዚህ ጋር ቱኮማቱ ምንለው እዚህ ላይ ሁለት ሚታይል ስላለ ማለት ነው። 4.5 ይለናል። አራተኛው ላይ ሚታይል አለ። አምስተኛው ላይም እንዲሁ ሚታይል አለ ማለት ነው። ስለዚህ ጠቅላላ አራት ሚታይል ግሩፕ ይኖራል ማለት ነው። ሶ አንድ ግሩፕ ከሁለት በላይ ሃፕን ካደረገ ዳይትራይ ቴትራን እንጠቀማለን ብለናል። ስለዚህ እዚህ ጋር ቴትራ ሚታይል ሄፕቴን ላለ ማለት ነው። ምክንያቱም ሄፕቴን ያልንበት ምክንያት ሎንግስት ቼናችን 7 ካርበን ስላለው ማለት ነው። ሶ ይሄንን ነገር 3 ፍሎሮ 2.2 4.5 ቴትራ ሚታይል ሄፕቴን ብለን ቀጥታ ኔምድ ማድረግ ይቻላል ማለት ነው። ለዚህ አልኬም ኮምፓውንድ አዩፓክ ኔም እንሰጣለን ማለት ነው። ይሄንን ኮምፓውንድ አዩፓክ ሲስተሙን ተጠቅመን ኔምድ ለማድረግ ስቴፖችን ተከትለን እንመለከታለን ማለት ነው። የመጀመሪያው ስቴፕ ሎንግስት ቼኑን ቹዝ ማድረግ ይሆናል። ሎንግስት ቼኑን ቹዝ በመናደርግበት ሰዓት ጀስት በየትኛው በኩል ነው ሎንግስት ቼን ማግኘት ምን ችለው የሚለውን ነገር መፈለግ መቻል አለብን። ለምሳሌ በዚህ በኩል በዚህኛው ዳይሬክሽን ብንሄድ 1 2 3 4 5 6 ነው ናገኘው። ቼኑን በመንወክርበት ሰዓት ደግሞ 1 2 3 4 5 6 7 ነው ምናገኘው። ዘን በዚህ በኩል ያለውን سنሞክር ደግሞ የተሻለ ነገር ካገኘን መሞክር እንችላለን። ለምሳሌ 1 2 3 4 5 6 ይለናል። በዚህ በኩልም سنመጣ 6 ነው ምናገኘው። በዚህ በኩል ደግሞ سنሞክር ጀስት 1 2 3 4 5 6 7 8 ይለናል። ስለዚህ በዚህ በኩል ረሽም እናገኛለን ማለት ነው። ስለዚህ ይሄ ነገር ሎንግ ቼናችን ይሆናል ማለት ነው። ነገር ግን በዚህ በኩል سنቆጥርና በዚህ በኩል سنቆጥር እኩል 7 ብናገኝ ኖሮ ጀስት ለስትሬት ቼኑ ቅሪሚያን ሰጣለን ማለት ነው። ነገር ግን በዚህ በኩል سنመጣ 8 ነው ያገኘን፣ ስትሬት ቼኑ ደግሞ 7 ይሆናል ማለት ነው። ስለዚህ ስትሬት ቼኑ በአንድ ስለተበለጠ ይሄ ነገር ሎንግስት ቼናችን ይሆናል ማለት ነው። ሎንግስት ቼናችን በዚህ መንገድ ቹዝ ካደረግን በኋላ ጀስት ነምበሪንጋችን በምን መልኩ ሊሆን እንደሚችል በትንቃቄ እንመለከታለን ማለት ነው። ይሄን ነገር ደዲሱ ለማድረግ በየትኛው በኩል ነው ሳይድ ቼን ቅርብ ያለበት የሚለውን በቅድሚያ እንመለከታለን ማለት ነው። ወይም ደግሞ የሎካንቶችን ድምር ወስደን ቼክ እናደርጋለን ማለት ነው። ስለዚህ ሲምፕሊ ይሄን ነገር በመመልከት ቹዝ ማድረግ እንችላለን። ምክንያቱም በዚህ በኩል سنነሳ ሳይድ ቼኑ የራቀበት ሁኔታ እንመለከታለን። በዚህ በኩል سنነሳ ግን ጀስት ከሁለተኛው ሳይድ ቼን ያሳየናል ማለት ነው። ስለዚህ በዚህ በኩል ያለው ቤስት ይሆናል ማለት ነው። ሶ ቁጥር በዚህ በኩል እንጀምራለን ማለት ነው። ኦኬ በዚህ መንገድ ቁጥር ከሰጠን በኋላ ያንዳንዱን ሳይድ ቼን ፖዚሽኑን ኢንዲኬት እናደርጋለን ማለት ነው። ስለዚህ ሁለተኛው ላይ ሚታይል አለ፣ ሶስተኛው ላይም እንዲሁ ሚታይል አለ፣ አምስተኛው ላይ እንዲሁ ሚታይል ይኖራል ማለት ነው። ዘን አራተኛው ላይ سنመለከት ኢታይል አለ፣ እንዲሁም አራተኛው ላይ ፕሮፓይል አለ። እነዚህ ነገሮች አልፋቤቲካሊ ኦርደር በማድረግ ኔምድ እናደርጋለን ማለት ነው።
ስለዚህ ይሄንን ነገር አልፋቤቲካሊ ኦርደር በማድረግ ፎር ኢታይል እናላለን ምክንያቱም አራተኛው ላይ ኢታይል ስላለ ማለት ነው 2,3,5 ትራይም ኢታይል እናላለን ምክንያቱም ሁለተኛው ላይ ሶስተኛው ላይና አምስተኛው ላይ ኢታይል ስላለ ማለት ነው ስለዚህ ሶስት ቦታ ላይ ስላለ ትራይን እንጠቀማለን ማለት ነው ሶ 2,3,5 ትራይም ኢታይል ፎር ፕሮፓይል ኦክቴን እናላለን ማለት ነው ምክንያቱም ፎር ፕሮፓይል ያልንበት ምክንያት አራተኛው ላይ ፕሮፓይል ራዲካል ስላለ ማለት ነው ዜን ካረንት ስትራክቸራችን 8 ካርቦን ስላለው ኦክቴን ላለ ማለት ነው እዚህ ላይ ስንመጣ ደግሞ አክቲቪቲ 1 8 አለ አክቲቪቲ 1 8ን በመንመለከትበት ሰዓት እዚህ ጋር ሚለን ኢዝ ኤ ሳይንቲፊክ ባክግራውንድ ፎር ዘ አዩፓክ ሩልስ ኦር ኢት ኢዝ ጀስት ኮንቬንሽን ይለናል ዜን ዋይ አዩፓክ ሪኮመንዴሽንስ አር ፎሎድ ስሩ አውት ዘ ወርልድ ነው ሚለን ምክንያቱም ይሄ ነገር ምንድነው እዚህ ጋር ኢዝ ኤ ሳይንቲፊክ ባክግራውንድ ፎር አዩፓክ ሩልስ ይለናል ጀስት መልሳችን ኢየስ ነው የሚሆነው ምክንያቱም ሳይንቲፊክ ባክግራውንድ አለው ይሄ ነገር ሳይሄ ማለት ጀስት ሳይንቲፊክ ባክግራውንድን በመከተል ሳይንቲስቶች በአለም አቀፍ ደረጃ የተስማሙበት የኔሚንግ ስርዓት ነው ማለት ነው ስለዚህ ይሄ ነገር በአለም አቀፍ ደረጃ ሁሉም ሳይንቲስቶች ኮሙኒኬት ሊያደርጉበት የሚችሉ የኔሚንግ ስርዓት ነው ማለት ነው ስለዚህ ኦርጋኒክ ኮምፓውንዶችን በዚህ መንገድ ዋይድሊ ኔምድ ማድረግ ይቻላል ማለት ነው ምክንያቱም ይሄ ነገር ጀስት ሳይንቲፊክ ባክግራውንድ ስላለውና ሳይንቲስቶች በአለም አቀፍ ደረጃ የተስማሙበት የኔሚንግ ስርዓት ስለሆነ ማለት ነው ላይ ስንመጣ ኤክሰርሳይዝ 1ቱን እናገኛለን ኤክሰርሳይዝ 1ቱን በመንመለከትበት ሰዓት ወደ 5 አካባቢ የሚሆኑ ጥያቄዎች አሉት እያንዳንዱን ጥያቄ እንመለከታለን ማለት ነው ኦኬ አንደኛው ጥያቄ ስንመለከት ራይት ኤኒ 3 ፖሲብል ስትራክቸር ፎር ኦክቴን ነው ሚለን ኤንድ ጊቭ አዩፓክ ኔም ፎር ኢች ስትራክቸር ይለናል ለእያንዳንዱ ስም እንሰጣለን ማለት ነው ለምሳሌ እዚህ ጋር የመጀመሪያው ስትራክቸር በመንመለከትበት ሰዓት በዚህ መንገድ መጻፍ እንችላለን ምክንያቱም ይሄንን ነገር ስንመለከት ምን ካርበን ያለው ነገር ግን ስትራክቸራቸው የተለያዩ ሶስት ስትራክቸሮችን በማስቀመጥ ስም ሰጡ ነው የሚለን አንደኛው እዚህ ጋር ተቀምጧል ማለት ነው ስለዚህ ይሄንን ነገር ስም በመንሰጥበት ሰዓት የመጀመሪያው ሎንገስት ቼኑን ቹዝ እናደርጋለን ስለዚህ ሎንገስት ቼኑን ቹዝ በመናደርግበት ሰዓት 1 2 3 4 5 6 ይለናል 1 2 3 4 5 6 ነው ስለዚህ እኩል ስለሆኑ ለስትሬት ቼኑ ቅድሚያ እንሰጣለን ማለት ነው ደግሞ ቁጥር በመንሰጥበት ሰዓት ጀስት ሳይድ ቼን ቅርብ ባለበት እንጀምራለን ስለዚህ በዚህ በኩል ቁጥር እንጀምራለን ማለት ነው ስለዚህ 1 2 3 4 5 6 ይያል ቁጥር መስጠት እንችላለን ማለት ነው ስለዚህ ይሄንን ቁጥር ካስቀመጥን በኋላ ቀጥታ የሳብስቲቱንቱን ፖዚሽን ኢንዲኬት በማድረግ ስሙን ማስቀመጥ እንችላለን ማለት ነው ስለዚህ 2,3 ዳይሚታይል ሄክሴን ይሆናል ማለት ነው ምክንያቱም ሁለተኛውና ሶስተኛው ላይ ሚታይል አለ ሁለት ሚታይል ስላለ ዳይን ላለን ፓረንት ስትራክቸሩን ስንመለከት ደግሞ 6 ካርበን አለው ስለዚህ ሄክሴን ላለን ማለት ነው ኦኬ ወደ ሁለተኛው ስንመጣ ደግሞ በዚህ መንገድ ኦክቴንን ማስቀመጥ እንችላለን ዜን ሎንግስት ስትራክቸራችን ስንመለከት እንዲሁም ቁጥር በየትኛው እንጀምራለን የሚለውን ለመመልከት ግዴታ ሳይድ ቼን ባለበት በኩል ወይም ሳይድ ቼኑ ቅርብ ባለበት እንጀምራለን ማለት ነው ስለዚህ በዚህ በኩል ቁጥር እንጀምራለን ማለት ነው በዚህ መንገድ ቁጥሩ መስጠት እንችላለን ዜን እዚህ ጋር ስንመለከት ሶስተኛው ላይ ሚታይል አለ የሚታይሉን ፖዚሽን ኢንዲኬት በማድረግ ስሙን ማስቀመጥ እንችላለን ሎንግስት ቼናችን ስንመለከት ደግሞ 7 ካርበን ያለው 7 ካርበን ያለው ደግሞ ሄፕቴን እንደሚባል ከዚህ በፊት ተመልክተናል ስለዚህ የዚህ ኮምፓውንድ ስም 3 ሚታይል ሄፕቴን ይሆናል ማለት ነው ሶስተኛው ስንመለከት ደግሞ 3 ሚታይል 2 ሚታይል ፔንቴን ይሆናል ማለት ነው ስለዚህ ስትራክቸሩን ስንመለከት ፓረንት ስትራክቸራችን ስትሬት ቼኑ ይሆናል ዜን እዚህ ጋር ሳይድ ቼን አለ ሁለተኛው ላይ ማለት ነው ሶስተኛው ላይ ደግሞ ኢታይል አለ ስለዚህ ፖዚሽን ኢንዲኬት በማድረግ ቀጥታ ስም መስጠት ይቻላል ማለት ነው ስለዚህ 3 ኢታይል ይለናል አልፋቤቲካሊ ኢታይል ስለሚቀድም ማለት ነው ሶስተኛው ላይ ኢታይል አለ ዜን 2 ሚታይል ነው የሚለን ሁለተኛው ላይ ሚታይል ስላለ ማለት ነው ዜን ፓረንት ስትራክቸር አችን 5 ካርበን ስላለው ፔንቴን ብለን ቀጥታ ኔምድ ማድረግ እንችላለን ማለት ነው ሁለተኛው ጥያቄ በመንመለከትበት ሰዓት ጊቭ ዘ አዩፓክ ኔም ፎር ዚስ ስትራክቸር ነው የሚለን ለዚህ ስትራክቸር ቀጥታ ስም እንሰጣለን ማለት ነው ስለዚህ ይሄን ነገር ኔምድ እናደርጋለን ማለት ነው የመጀመሪያው ስቴፓችን ሎንገስት ቼን ወይም ደግሞ ፓረንት ስትራክቸሩን ቹዝ እናደርጋለን ማለት ነው ስለዚህ ፓረንት ስትራክቸራችን ሊሆን የሚችለው ለምሳሌ በዚህ ዳይሬክሽን ብንመጣ
አንዱ ለ 3 4 5 6 ነው እናገኘው። በዚህ በኩል ስንመጣ ደግሞ አንዱ ለ 3 4 5 6 እናገኛለን። ስትሬት ቼኑን ስንወስድ ደግሞ አንዱ ለ 3 4 5 6 7 8 እናገኛለን። ስለዚህ ሎንግስት እናገኘው ስትሬት ቼኑን ተከትለን ስንሄድ ነው ማለት ነው። ስለዚህ ይሄ ነገር ፓረንት ስትራክቸራችን ይሆናል ማለት ነው። ቀጣዩ ደግሞ ቁጥር እንሰጣለን። ቁጥር በየትኛው እንጀምር የሚለውን ነገር ቹዝ ማድረግ መቻል አለብን። በዚህ በኩል ነው ወይስ በዚህ በኩል ነው የሚለውን ነገር ቹዝ እናደርጋለን። ይሄን ነገር ቹዝ ለማድረግ ደግሞ ሳይድ ቼን በየትኛው ነው ቅርብ የሚለውን ነገር መመልከት ግድ ይላል ማለት ነው። ስለዚህ ነገር በዚህ በኩል ቅርብ ስለሆነ በዚህ እንጀምራለን ማለት ነው። ስለዚህ 2 3 4 5 6 7 8 ይላል ቁጥር እንሰጣለን ማለት ነው። ዜን ቁጥር ከሰጠን በኋላ እያንዳንዱን ሳብስቲትዩንት ፖዚሽኑን ኢንዲኬት እናደርጋለን ማለት ነው። ለምሳሌ 2 ኮማ 2 ዳይሚታይል እዚህ ጋር አለ፣ 3 ብሮሞ አለ እዚህ ጋር፣ እዚህ ላይ ደግሞ 4 ላይ ወይም ደግሞ 4 ኮም 4 ኢታይል ይኖራል። አምስተኛው ላይ ስንመጣ ሚታይል አለ። እዚህ እነዚህ ነገሮች አልፋቤቲካሊ ኦርጋናይዝ አድርገን ኔሙን እናስቀምጣለን። 3 ብሮሞ ይለናል፣ ሶስተኛው ላይ ብሮሚን አለ፣ ዜን 4 ኢታይል ነው የሚለን፣ አራተኛው ላይ ኢታይል ግሩፕ አለ። 2 ኮማ 2 ኮማ 5 ትራይ ሚታይል ነው የሚለን፣ ሁለተኛው ላይ ሁለት ሚታይል ግሩፕ እንዳለ ያሳየናል። አምስተኛው ላይም እንዲሁ ስንመጣ ሚታይል አለ። ስለዚህ 3 ሚታይል መኖሩን ኢንዲኬት ለማድረግ ትራይ እንጠቀማለን ማለት ነው። ስለዚህ ትራይ ሚታይል ኦክቴን ይሆናል ማለት ነው። ኦክቴን ያለንበት ደግሞ ጀስት ሎንገስት ቼናችን 8 ካርቦን ስላለው ማለት ነው። ሶ 3 ብሮሞ 4 ኢታይል 2 ኮማ 2 ኮማ 5 ትራይ ሚታይል ኦክቴን ብለን ይህንን ኮምፓውንድ ኔምድ ማድረግ እንችላለን ማለት ነው። ሶስተኛውን ጥያቄ ስንመለከት ደግሞ ራይት ዘ ስትራክቸር ኦፍ 2 ኮማ 2 ዳይሚታይል ቡቴን ነው የሚለን። ስለዚህ ይህንን ስትራክቸር ድሮ ለማድረግ መጀመሪያ መመልከት ያለብን ፓረንት ኔሙን እንመለከታለን ማለት ነው። ይህንን ስንመለከት ጀስት ቡቴን ነው የሚለን። ቡቴን ከሆነ ቀጥታ አራት ካርበን እንደረድራለን ማለት ነው። ስለዚህ እዚህ ጋር ተነስተን 1 2 3 4 ካርበን እናስቀምጣለን ማለት ነው። ካላ ሳብስቲትዩንቱን መመልከት እንጀምራለን። ስለዚህ ሳብስቲትዩንቱን ስንመለከት ለከት ሁለተኛው ካርበን ላይ ሁለት ሚታይል እንዳለ ያሳየናል ማለት ነው። ስለዚህ ሲምፕሊ ሁለት ሚታይል ግሩፕ እንጨምራለን ማለት ነው። ሶ በዚህ መንገድ ድሮ ማድረግ እንችላለን ማለት ነው፣ ወይም ስትራክቸሩን ማስቀመጥ እንችላለን ማለት ነው። አራተኛው ጥያቄ ላይ ስንመጣ ደግሞ ራይት ስትራክቸር ኦፍ 2 ኮማ 3 ዳይሚታይል ፔንቴን ይለናል። ይሄንን ስትራክቸር ድሮ ለማድረግ መጀመሪያ ፓረንት ኔሙን እንመለከታለን። ፓረንት ስትራክቸር ኔሙን ስንመለከት ፔንቴን ነው የሚለን። ስለዚህ ቀጥታ 5 ካርበን እንዳለው ኮንሲደር እናደርጋለን ማለት ነው። ስለዚህ 5 ካርበን ቀጥታ እንደረድራለን ማለት ነው። 1 2 3 4 5 ምክንያቱም እዚህ ጋር ፓረንት ኔሙን በመመልከት ማለት ነው። ይሄን ነገር ካስቀመጥን በኋላ ሳብስቲትዩንቱን መመልከት እንጀምራለን። ስለዚህ ሳብስቲትዩንቱን መመልከት በምንጀምርበት ሰዓት 2 ኮማ 3 ዳይሚታይል ነው የሚለን። ኖርማሊ እኛ ቁጥር በፈለግነው አቅጣጫ መጀመር እንችላለን። ስለዚህ ቁጥሩ የተጀመረው በዚህ በኩል ነው። ሶ 2 ኮማ 3 ዳይሚታይል ነው የሚለን። ሁለተኛው እና ሶስተኛው ላይ ሚታይል ግሩፕ እንዳለ ያሳየናል ማለት ነው። ስለዚህ ቁጥር በዚህ ከጀመርን 1 2 ይላል። እዚህ ጋር ሁለተኛው ላይ ሲምፕሊ ሚታይል ግሩፕ መጨመር እንችላለን ማለት ነው። ሶ ሶስተኛው ላይም እንዲሁ እንዳለ ያሳየናል። ሶስተኛው ላይ ሚታይል ግሩፕ እንጨምራለን ማለት ነው። ዘን ፋይናሊ ስትራክቸራችን በዚህ መንገድ ማስቀመጥ ይቻላል ማለት ነው። አምስተኛው ላይ ስንመጣ ሁን ፍሎሪን ክሎሪን ብሮሚን ኤንድ አዮዲን አፒራስ የሳብስቲትዩንት ኢናን ኦርጋኒክ ኮምፓውንድ ይለናል። ጀስት ሀው ዱዘይ ኔምድ ነው የሚለን። እንዴት እነሱን ኦርጋኒክ ኮምፓውንድ ላይ አሴ ሳብስቲትዩንት አፒር በሚያደርጉበት ሰዓት እንዴት እነዚህን ነገሮች ማለትም ፍሎሪን ክሎሪን ብሮሚን አዮዲንን ኔምድ ማድረግ እንደምንችል አስቀምጡ ነው የሚለን። ይህን ነገርም ማስቀመጥ እንችላለን ማለት ነው። ለምሳሌ ፍሎሪን አሴ ሳብስቲትዩንት አፒር በሚያደርግበት ሰዓት ፍሎሮ ብለን ኔምድ ማድረግ እንችላለን ማለት ነው። እንዲሁም ክሎሪን ብሮሚን አዮዲን የመሳሰሉት አፒር ሲያደርጉ ክሎሪን ክሎሮ፣ ብሮሚን ብሮሞ፣ እንዲሁም አዮዲንን አዮዶ እያልን ቀጥታ ኔምድ ማድረግ እንችላለን ማለት ነው።